يصبر. إثيوبيكا لينك. مستوى جيل إثيوبيكا لينك. በጣም አሪፍ ስለዚህ ወደ መጨረሻው ወሬ እንለፋው አሁን ኢቢሲ ባይወሰደው ርምጃ በድራማው ላይ ምንድነው ኢቢሲ ከሚያስተላልፋቸው ድራማዎች መካከል ባንዱ ላይ ነው ርምጃ ወሰደው በዋዜማ ድራማ ላይ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚያስተላልፋቸው ድራማዎች መካከል አንዱ ነው ዋዜማ ድራማ ዋዜማ ድራማ ዘወትር ረቡዕ ምሽት ከ3 ሰዓት በኋላ በኢቢሲ የሚተላለፍ ሲሆን ድራማው መተላለፍ ጀምሮ የተወሰነ ክፍል እንደሄደ በድራማው ተከታዮች ዘንድ ጥያቄዎች ሲነሱ ቆይቷል እንዲሁም ድራማውን በሚገመግሙት ካውንስሎች ዘንድ የተለያዩ ነገሮች አለመግባባቶች ማስተያየት መስጠቶች ሲነሱ ቆይተው ነበር ይህንንም በበላይነት ተቆጣጥሮና ገምግሞ ለአየር እንዲያበቃ የሚያደርገው ኢቢሲ አቋቋመው ካውንስል ለድራማው አዘጋጅ የድራማውን አካሄድ እንድታስተካክል ትዕዛዝ ሰጥቶ ነበር ከተዛዙ በተጨማሪ ይሄው ካውንስል በኢቢሲ የተቋቋመ ካውንስል ነው ዋዜማ ድራማን በተመለከተ ባለ 4 ገጽ ሪፖርት ለኢቢሲ ሰጥቶ ነበር ይሄ 4 ገጽ ሪፖርት የሚገልጸው ድራማው የጎንዮሽ ታሪኮቹን ትቶ ወደ ዋና ታሪኩ ላይ እንዲገባ ከዛ በተጨማሪ መስተካከል ያለባቸው ሌሎች መስተካከል ያለባቸውን ጉዳዮች እንድታስተካክል የሚል ይዘት ያለው ባለ 4 ገጽ ሪፖርት ነበር ያቀረበው ወይንም የሰጠው ይሄንን ከሰጠ በኋላም የካውንስሉ ማለት ነው በድራማው ላይ የተለያዩ ነገሮች ሲነሱ ነበር ባለ በዚህ ሳምንት ግን ድራማውን ረቡለት ለሚታየው ድራማ ካውንስሉ በሳምንቱ መጀመሪያ ተቀምጦ 3ቱ ድራማውን መመልከት ጀምራሉ ከተመለከቱ በኋላ ግን ይሄ ድራማ ረቡዕ ሊተላለፍ የነበረው ድራማ በፕሮዳክሽንም በታሪክ ይዘትም ጥሩ ስላልሆነ መተላለፍ አይችልም ተስተካክሎ ይምጣ ብለው በአንድ ድምጽ ወሰኑና ለድራማው አዘጋጅ ለብስራት ገመቹ ይሰጣታል ተሰጣተም ድራማውን አስተካክለሽ ስትመጪ መተላለፍ ይችላል በዚህ ሁኔታ ግን መተላለፍ እንደማይችል ብለው ነግራሉ ካውንስሉ ማለት ነው የድራማው አዘጋጅም የተሰጣትን አስተያየትና የመጣውን ፊልም ተቀብላ ለማስተካከል ወደ ቢሮ አትሄዳለች ተስተካክሎ ሲመጣ ግን ካውንስሉ ይመለከተው አልቻለም በመሆኑ ምክንያት ድራማው እንዳይተላለፍ ተብሎ ውሳኔ ተሰጥቶበታል በዚህ ምክንያት ረቡለት የዋዜማ ድራማ እንዳይታይ ሆኗል ማለት ነው ያልታየበት ምክንያት ደግሞ ሊታይ የነበረው ክፍል ባለፈው ረቡዕ የይዘትም የቀረጻም ችግር ነበረበት ብሎ ድራማውን በበላይነት የሚገመግመው ካውንስሉ ውሳኔ ስላሳለፈ መሆኑን ምንጮች ገልጿል ከአዘጋጇ በቀጣይነት በተሰጣት አቅጣጫ መሰረት ድራማው የማይስተካከል ከሆነ ካውንስሉ ወደ ተጨማሪ እርምጃዎች ሊሄድ ይችላል ሲሉ ምንጮች ገልጸዋል እነዚህ ተጨማሪ እርምጃዎች ምን ይሆኑ ግን ለመግለጽ ተቆጥቧል እነዚሁ ምንጮችም ካውንስሉን ረቡለት ድራማው እንዳይተላለፍ ይወሰናችሁት ለምንድነው ወደፊትስ በዚህ ድራማ ላይ ምን አይነት ነገር ይከሰታል የሚለውን ጥያቄ አንስተን አነጋገርናቸው ነበር ነገር ግን የካውንስል አባላቱ በሚነሱ ድራማን በተመለከተ በሚነሱ ጥያቄዎች ላይ የተናጠል መግለጫ መስጠት አንችልም በውልም ከኢቢሲ ጋር አስራናል ስለዚህ ኢቢሲ በሚኖረው የጋራ መግለጫ እንጂ በተራጠል መግለጫ ስለማንሰጥ ለተነሱ ጥያቄዎች ማብራሪያ ለመስጠት ይቸገረናል ሲሉ አልፈውታል ድራማው የታገደባትና ወደፊት በቀጣይነት ምን ይጠብቃል የሚለው ስጋት ላይ ያለችው የድራማው ባለቤት ወይዘሮ ብስራት ገመቹን በስልክ ለማነጋገር ሞክረን ነበር ነገር ግን ስልኳን ደውለን ተነስቶ ምላሽ ሊሰጥ ስላልቻለ የሷን ምላሽ አላካተተንም ስለዚህ በዋዜማ ድራማ ላይ ነው ኢቢሲ ግን ጆሰር